አካል የሚታይ ክፍልና ስቃይንም አልተፈጸመም እዚህ ክልል ክልል። እኛ ከሰላሳ ፐርሰንት በላይ አማራ ክልል ተማሪዎቻችን የምናስተምራቸው ወደ 85 ሺህ ያስመረቀናል ሰው ኢትዮጵያ የያዘ ዩኒቨርሲቲ ነው የምናስተዳድረው። ወንድ አሁን በዚህ ላሊበላ ላይ የምንሰራ ስራ ወደ ብዙ ሚሊዮን የሚጠጋ የህዋ ሳይንስ የምንሰራ በቀጥታ የአማራ ህዝብ የሚጠቅም ስራ ቱሪስት መስህብ የሆነ ስራ የምንሰራው ያለው እሱ ግዴታ አለብኝ። እንደ አንድ ፌዴራል ኢንስቲትዩት እንደ ኢትዮጵያው እንደ ሳይንቲስትም መስራት አለብኝ የሚል እምነት ስላለ እየሰራ ነውኛል የኢትዮጵያ ዩኒቨርስቲዎች እኔ ባለፈው ሁለት ወር ካፍቶም ስድስት የኢትዮጵያ ዩኒቨርስቲዎች አሶሳ ጨምሮ እዚህ ሰሜን ኢትዮጵያ ያለን ሁላችን ወሎ፣ ወልዲያ፣ ጎንደር፣ ጎጃም፣ መቀሌ ሄደናል። የካፍቶም ዩኒቨርሲቲ ፕሮፌሰሮች አሁን ስራ እየሰሩ ነው። የበጀቱ የሚያመጣልን አደጋ የሚል መምህር እየሰሩ ነው። እኛ ተናትነን በምርምር የተደገፈ ውጤትም ለማምጣት ገና አልተዘጋጀንም። ወደ ሌላ አውራችን እየተበሳሰለ የተማረ ሰው በተማረበት ሙያ እንዲሰራ ነው የሚፈልገው። በዛ ሙያ ካልሰራትም ለራሱ ገደል አድርጌ ነው የምወስደው እና የፖለቲካል ኢንቫይሮንመንቱ አብረን የምንሰራበትን ሁኔታ እንደ ቅድሚያ ወስደው ማመቻቸት አለበት። እኔ እንታይስ ከረገራት የገበሬዎቹ የኛ ምክር እንዴት እንሰጣታለን ብሎ ከማክበራቸው የተነሳ ያካምን እንሰጣታለን ሲሉ እኔ ደግሞ የገበሬ ምክር መብላት ነው የምፈልገው። ደስታ የሚሰማኝ የገበሬ ምክር ስበላ ነው። አንሰጥሽም ብለው ሲሰማቸው ሳይ ሰሜን ጎንደር ያለው ችግር ሳይ ምዕራብ ጎጃም ያለው ችግር ሳይ እኔ እንደ ኢትዮጵያዊት በአፍሪካ ደረጃ የምናስብ ደረጃ ያለን የተማሩ ሰዎች በሰሜን ኢትዮጵያ ትልቅ አደላለን። አንደኛ ህዝባችን ተራራማ ቦታ የሚኖር ህዝብ ነው። ሁለተኛ በአየር ንብረት ለውጥ ምክንያት የኢትዮጵያ ታሪክ የጦርነት ታሪክ ደግሞ የሰሜን ኢትዮጵያን ታርጌት ያደረገ ስለሆነ ብዙ ችግር ያለ ህዝብ ነው። ብዙ ችግሮች አሉ። በዚህ ምርምር ዙሪያ እንደ ትግራይ ብቻ ሳይሆን እንደ ጎጃም ብቻ ሳይሆን እንደ ሰሜን ኢትዮጵያ ተራራማ ቦታዎች በምናስበው ትራንስፎርሜሽን እንዴት ይጠቅሙናል፣ የሰሜን ኢትዮጵያ ቆዳ ማለት አለበት ብሎ ከሚሰሩ ተመራማሪዎች አንዷ በሆንም እንደ መቀሌ ዩኒቨርስቲ ደግሞ የትልቅ አጀንዳ አለን። ትናንትና አንድ እህታችን እንኖርበት ያለችው እኛ እንስራበት የፖለቲካል ኢንቫይሮንመንቱ ይህን ማስተካከል አለበት። እኔ አማራ ክልል ሄጄ እየተሳቀቁ መስራት የለብኝ፣ እየተጨነቁ መስራት የለብኝም። ጎንደሬዎች፣ ጎጃሞች፣ ጎንደኞች አትንጂ አንጅማ ትግራይ ሲሆን አንድ ነገር ያልሆሻ ሲሉኝ እናንተ እንደዛ ስትባሉ እንዴት ነው ፊት የምታደርጉት? በአፍሪካ ደረጃ ሬስና ሄጄ ኢትዮጵያ ውስጥ ናት የኛ ናት ብለው ሲያቅፉኝ ኢትዮጵያ ውስጥ ለምን ይሸመቀቃለሁ እኔ? ይሄ አብረን ጥፋቱን አምነን ማጥፋት መቻል አለብን። በህዝብ በኩል ምንም ችግር የለም። ተመሳሳይ ችግር አለ። ወልዲያ ይሁስታሽ ክረክረው ቆላ ስንዴን ተመሳሳይ ችግር አለ። ሳምረ ሳሐት ተመሳሳይ ችግር አለ። ወልዕ በረሃ ተመሳሳይ ችግር አለ። ጠቅላላይ ህዝብ ጦርነትና የአየር ንብረት ለውጥ ያዳከመው ህዝብ ስለሆነ ገና የታየ ለውጥ አላመጣንለት፣ ተጠቃሚ አላደረግነው። ከዶሮ ከመባረር ከመሻቀል አላምነው እንጂ በደንብ አርቆ ቆሞ እንዲሄድ ማድረግ ያለብን ብንተባበር ነው ለማለት ፈልጌ ነው። ስለዚህ በዚህ ዙሪያ አብዛኞቻችሁ የአመራር አካሎች ናችሁ አይቻለሁ። አብዛኞቻችሁ የቀሳ ውስጥ አላችሁ አይቻለሁ። በሃይማኖትም መንገድ ይሁን በፖለቲካል አመራርም ይሁን በማህበራዊ ግንኙነትም ይሁን ይሄ ተስተካክሎ የምንሰራበት ሁኔታ መፈጠር መቻል አለብን። እኔ ጎንደር ከሚገርማቸው 60% የእኔ ተማሪዎች 6 ዶክትሬት የማስተምራቸው ተማሪዎች 3 ባህርዳር 3 መቀሌ፣ 3ቱም የመቀሌ የሚማሩት ሰሊጥና ሽምብራ ላይ ስለምንሰራ ጎንደር 60% ለሀገሪቷ ኤክስፖርት ገበሬ ያበቅላል። እዛ ሄዳችሁ ስሩ። ታየርማቸው ላየርማቸው ያለው ሰሊጥ ለኤክስፖርት እየተበላሽብን ነው። ከዛ ናሙና ሰብስቡ። ራቅ ብሎ እንትን ሲሉ እንኳን
ይህም እኔ ላያርማቸው ላያርማቸው ሁሉም ይሄደው ይላል። ምናምን አውቀዋለሁ እኔ ስልጅ ተላሉ ባለፈው አመት ነው አልተናለ በተፈጠሩ ክርክር ምክንያት። ስለዚህ እኛ አለባበሳችን ሰፊ ነው። በአፍሪካ ደረጃ በምናስቡበት ወቅት በበለጸጉ አገሮች ብለን ከኤዥያም ክልል በምናስቡበት ወቅት በአሁኑ ሰዓት ያለው ሁኔታ ያለው ጥላቻ ጥላቻ መጥፎ ነው። ክቡር አቶ ካሳዛሪ ያሉት ሰው መከበር አለበት፣ ሰው መከበር አለበት። እኔ እጅ አማራ ክልል ለውጥ የማሳይ ከሆንኩኝ መከበር አለብኝ። እኔ ጎንደር ዩኒቨርሲቲ የክብር እንግዳ ብሎ በምርምር ኮንፈረንስ ላይ ሲጠራ እንትኑ ስሜቱ እንትን ሳይ ደስ ብላኝ ነው የሄድኩት። ለምን ያ የሚናፍቀኝ ገበሬ ስራ ተሰራበት ያሰው ገበሬ ስራ ስለተደናቀፈ አንድንም ስለሆን ብዬ ሄድ እነሱም አክብረው ሽልማት ሲሰጡኝ እንደዚህ ያን ማስታረቅ አለብን እንደናንተ በጉባኤ መልክ እንደዚህ በማድረግን የኢትዮጵያ ዩኒቨርሲቲዎችም ትልቅ አስተዋጽኦ እያደረግን ነው ለማለት ፈልጌ ነው። ስለዚህ ትልልቅ ሰዎች ናቸው፣ አከብራቸዋለሁ። በአመራር ያላቸው የአማራ ክልል አቶ ገዱ ክቡር አቶ ገዱ እባ